Salam, berjaga-jaga.
መጨረሻ አባቴ ብቻ ነው የሌለው መድረሻ ፍጥረትን በሙሉ ጊዜ ሲወስነው ኢየሱስ ብቻ ከዚህ ሁሉ በላይ ነው።
Sim.
ነገር ለኔ ሳምላኬ እግዚአብሔር ነው።
사이에 있겠다니 아이야 가오리 아르스티자레
Thank you.
የታረድከው ደጉ ሊቀ ካህን ለኛ ሞተ ጸጋ ሰዋርግ ገልጸዋል ችልም የጌታዬን ፍቅር
Siwa, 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 siwa,
ስራት አልቀይር እንደነው ማሸረር የውስጤ የሚገባው ሀሳብ አለኝ ለካ ተስፍ ሲለኝ ጎኔ አጠገቤ የውስጤ የሚገባው የለ ወዳጅ አለኝ እኔስ ከኔ ጋር ዝቅታ ማይሽረው ተራራ ደዝ ሲለኝ ጎኔ አጠገቤ የውስጤ የሚገባው የለኝ ወዳጅ አለኝ እኔስ ከኔ ጋር ዝቅታ ማይሽረው ተራራ ሲለኝ ጎኔ አጠገቤ የውስጤ የሚገባው ወዳጅ አለኝ እኔስ ከኔ ጋር ዝቅታ ማይሽረው ተራራ ደዝ ሲለኝ ጎኔ አጠገቤ የውስጤ የሚገባው ወዳጅ አለኝ እኔስ ከኔ ጋር ዝቅታ ማይሽረው ተራራ ስንቶ ላውራው ጥበቃ በስቶልኛል ምህረቱ ሰማርኮ አቁሞኛል ስንቶ ላውራው ጥበቃ በስቶልኛል ምህረቱ ሰማርኮ አቁሞኛል ሲለኝ ጎኔ አጠገቤ የውስጤ የሚገባው የለኝ ወዳጅ አለኝ እኔስ ከኔ ጋር ዝቅታ ማይሽረው ተራራ ስንቶ ላውራው ጥበቃ በስቶልኛል ምህረቱ ሰማርኮ ጥበቃ በስቶልኛል ምህረቱ ሰማርኮ
Semi-gabar, kemerang lagi
ሱኪዳ ወዶ መርጦኛል እኔ እንዳከበርኩት እሱም አክብሮኛል sal le mata ki yo ust ye le bin
Yeah.